now the next step ምንድነው የምናየው stored procedure የሚል ነው stored procedure ምንድነው stored procedure የሚለውን መጀመሪያ ኤክስፕሌን አደርግላችኋለሁ ከዛ በኋላ stored procedure እንዴት ነው ክሬት የምናደርገው የሚለውን አሳያችኋለሁ እንዴት ነው አልተር የምናደርገው የሚለውን አሳያችኋለሁ ድሮፕ ቀላል ነው ድሮፕ procedure name it will be gone ኦኬ stored procedure ምንድነው የሚያደርገው ብትባሉ አንደኛ ፓራሜትር ይቀበላል እንግዲህ አሁን ፓራሜትር የሚል ኮንሰፕት ትማራላችሁ ማለት ነው ዛሬ ሁለተኛ ኢንሰርት ያደርጋል ዲሊት ያደርጋል አፕዴት ያደርጋል ዳታን አያችሁ ዳታን በተመለከተ ከሆነ በደንብ እዩ ዳታን በተመለከተ ከሆነ ለመምረጥ ሴሌክት ነው የምታደርጉት ሞዲፋይ ለማድረግ አፕዴት ነው የምታደርጉት ዲሊት ለማድረግ ዲሊት ነው የምታደርጉት ስለዚህ እነዚህ የዳታ ሴሌክሽን እንትኖች ሴሌክት ኢንሰርት አፕዴት ዲሊት ናቸው የሚባሉት ዳታን በተመለከተ ማለት ነው አሁን ቪው እና ስቶር ፕሮሲጀር እነዚህ ነው የሚሰሩላችሁ ቪው ሴሌክትንም ይሰራል ስቶር ፕሮሲጀር ግን ሴሌክትንም ኢንሰርትም ዲሊትም አፕዴትም ያደርጋል ዳታውን ማለት ነው ኦኬ ዳታውን ስለዚህ ያንን የሚሰራልን ከሆነ ስቶር ፕሮሲጀር ይባላል ማለት ነው therefore ስቶር ፕሮሲጀር ምንድነው ማለት ነው ለሚካም ሄር ስቶር ፕሮሲጀር ምን ያደርጋል አንደኛ ፓራሜትር ይቀበላል ኦኬ ፓራሜትር የሚለውን መጀመሪያ ኤክስፕሌን አደርግላችኋለሁ እቺን አንደርስታንድ ማድረግ ይኖርባችኋል the next one ምንድነው የሚያደርገው ብያችኋለሁ ኢንሰርት ያደርጋል ዳታ አፕዴት ያደርጋል ዳታ ዲሊት ያደርጋል ዳታን and then ከዛ በኋላ ደግሞ ሴሌክት ያደርጋል ኦኬ ይሄ እነዚህ ምን ይባላሉ ክሬድ ኦፐሬተር ይባላሉ ክሬድ ነው የሚባሉት CRUD ነው የሚባሉት ክሬድ ማለት ምን ማለት ነው ክሪኤት ማለት ነው ኢንሰርት ብላችሁ ሰዱት R ማለት ሪድ ማለት ነው ሴሌክት ብላችሁ ሰዱት U ማለት አፕዴት ነው D ማለት ዲሊት ማለት ነው ኦኬ ይሄንን አራቱንም የሚሰራልን ምን እየተባለ ይጠራል ማለት ነው ስቶር ፕሮሲጀር ይባላል ማለት ነው now ታዲያ ለምንድነው ስቶር ፕሮሲጀር እያለ ቪው የምንጠቀመው ልትሉ ትችላላችሁ ቪውን ስቶር ፕሮሲጀር መጠቀም ስለሚችል ነው አያችሁት በቪው ሬዲ ታደርጉለትና ዳታውን ከቪው ስቶር ፕሮሲጀር መጠቀም ይችላል ቪው ግን ስቶር ፕሮሲጀርን መጠቀም አይችልም አያችሁት ዲፈረንሱ ይሄ ነው እየገባችሁ ሲመጣ በደንብ አንደርስታንድ ታደርጉታላችሁ አሁን መጀመሪያ እስኪ ፓራሜትር የሚለውን ኤክስፕሌን ላደርግላችሁ ከዛ በኋላ በደንብ ግልጽ ይሆንላችኋል ኦኬ አሁን ወደዚህ ልምጣ ይሄንን ድሮፕ የሚለውን ላጥፋውና ይሄንን ቪው እዚህ ጋር እንደዚህ ላድርገው ይሄንን ቪውን ክሬት ላድርገው ኦሬዲ ድሮፕ አድርጌው ስለነበረ ማለት ነው ክሬት አደረኩት ኦኬ ረን ላድርገው ቪው ክሬት ተደረገ በደንብ እዩ ይሄንን ነገር በደንብ እዩ ይሄንን ቪው ዝም ብላችሁ ብታዩት ሁሉ ጊዜ የሚመርጠው ምንድነው ሁሉ ጊዜ የሚመርጠው ከቴብሉ ስቱደንት አይዲ ፈርስት ኔም ላስት ኔምን ከተማሪዎች ቴብል ከስቱደንት ቴብል ክሬት ሴሌክት ያደርጋል ጀንደራቸው ፊሜል የሆኑትን ብቻ ነው የሚያመጣው ሁሉ ጊዜ ወንድ የሆኑትን ብትፈልጉ ደግሞ ሌላ ቪው መጻፍ አለባችሁ ማለት ነው ተመልከቱ ይሄ ሴቶችን ብቻ ነው የሚያመጣው ኦኬ ወንዶች የሆኑትንስ ቢሆን እንደውም ይሄንን ምን ልበለው መሰላችሁ ቪው ጌት ስቱደንት ዳታ ይሄንን እንደውም አልተር ልበለውና በደንብ እዩ ይሄንን እንዲል አድርገውና ይሄ መጀመሪያው ተመልከቱ አንድ ቪው አለኝ ይሄ ምን ያደርጋል ሁሉንም ጀንደሮች ያመጣል በደንብ እዩ ይሄ ሁሉንም ጀንደር ነው የሚያመጣው ዌር ስቴትመንት ስለሌለው ማለት ነው ወደዚህ መጥቼ ግን አንድ ሌላ ቪው ልፍጠር ክሬት ልበለው ምን ልበለው ቪው አልኩት ኦኬ vw get female student ልበለው ሴቶቹን አግኙ ብትባሉ get female student አልኩት ከዛስ ምን አደርገዋለሁ ይሄንን ኮፒ ላድርገው ሁሉንም ምረጥ አልኩት ከዛስ where አልኩት gender is equals to female ልለው ነው ማለት ነው በደንብ እዩ ኦኬ ከዛስ ይሄንን ሴሌክት አደርገዋለሁ ሶሪ as ማለት አለብኝ እዚህ ቪው ላይ ስትጽፉ as እንዳትረሷት ብዙ ጊዜ እኔም መረሳት እሷን ነው here you go ሁለት ቪው ፈጠርኩ አሁን ወንድ የሆኑትን ደግሞ ብትባሉ ሶስተኛ ቪው ልትፈጥሩ ነው ማለት ነው እኮ አያችሁት አሁን በደንብ አንደርስታንድ አድርጉ 10 ዲፓርትመንት ቢኖራችሁ ዲፓርትመንት አይዲ ዋንን የሚመርጥ አንድ ቪው ስሩ ብትባሉ ሁለትን ብትባሉ ሶስትን ብትባሉ ምን ያደርጋችሁ ልትኖሩ ነው ማለት ነው ቪው ክሬት ያደረጋችሁ ልትኖሩ ነው ማለት ነው ምኑን ብቻ ነው የሚቀያየረው ዌር ስቴትመንት ብቻ ነው እኮ የሚቀየረው እስኪ አሁን ወንዶችን ብቻ ለምራጥ የሚሰራ ላምጣ እንደዛ አደረኩት ከዛስ ፊሜል የሚለው ምን እለዋለሁ ሜል እለዋለሁ ከዛ ይችኛዋን ምን ላታለሁ ሜል አልኩት አሁን ተመልከቱ እዚህ ይሄኛው ሴቶችን ይሰራል ይሄ ሁሉንም ይሰራል በደንብ እዩ ይሄ ሁሉንም ይሰራል ሶሪ ይሄን ሁሉንም ይሰራል እዚህ ጋር ደግሞ ወንዶችን ይሰራል አሁን ይሄ ትልቁ ችግሩ ምንድነው ቪው እየጨመረ ይመጣል ኮንዲሽን እየጨመረ በመጣ ቁጥር ትልቁ ጥያቄ ምንድነው ይሄን ሁሉ ለምንድነው በአንድ ኦብጀክት ሴሌክት ማላደርገው ለምሳሌ የተማሪውን ጀንደር አስገባ የሚል እንዲሰጠኝ ሜል ስለው ወንዶቹን ፊሜል ስለው ሴቶቹን ምንም ካላስገባ ሁሉንም እንዲያደርግልኝ ብፈልግ አያችሁት ያንን ለማድረግ ምን ይጠቅመናል ማለት ነው ስቶር ፕሮሲጀር ይጠቅመናል ማለት ነው ስቶር ፕሮሲጀር የሚጠቅመን ይሄ ነው ስለዚህ አሁን ለምሳሌ ወንድና ሴቶችን ብቻ የሚሰራ እነዚህ ሁለቱን እስኪ የሚሰራ በአንድ ስቶር ፕሮሲጀር ስሩ ብንባል እንዴት እንደምናደርግ ላሳያችሁ ኦኬ ለሚ ኮሜንት ዚስ ይሄንንም ኮሜንት ላድርገው
ተመልከቱ። እነዚህ ሁሉ እንግዲህ ተፈጥረዋል። 3 ቪው አለኝ። በአንድ ስቶር ፕሮሲጀር ግን መስራት አልችልም ወይ? ስለዚህ ጀንደሩን አስገባ ብሎ የሚጠይቀኝ ጥያቄ ፓራሜትር ይባላል ማለት ነው። ዴርፎር አንድ ሰው ፓራሜትር ብሎ ከጠየቃችሁ የሚገባ ከሰው የሚቀበለው ነገር ከሰዎች ኤክስፔክት የሚያደርገው ፓራሜትር ወይም ደግሞ ቫሪያብል ማለት ነው። ቫሪ ያደርጋል ሁልጊዜ። ያንን ነው የምናደርገው። ዴርፎር ስቶር ፕሮሲጀር ላይ ልምጣ በደንብ። ፓራሜትሮች በሙሉ ደግሞ አት በሚባል ሲምቦል ነው ፕሬሲድ የሚደረጉት። አሳያችኋለሁ። ፕሮሲጀር ልስራ። ክሬት እለዋለሁ። ልክ እንደ ቪው ፕሮሲጀር ስለሆነ ፕሮሲጀር አልኩት። ምን ሲለኝ ጌት ስቱደንት ባይ ጀንደር አልኩት። ማን የሚባል ኤስፒ ልበለው። ይሄንን ከፈለኩኝ አያችሁት፣ ስሙን የፈለጋችሁትን ማድረግ ትችላላችሁ። ኤስፒ አልኩት። ኤስፒ ማለት ስቶር ፕሮሲጀር መሆኑን ለማሳወቅ ማለት ነው። ኦኬ ይሄን አደረኩት። ከዛስ ኦኬ ጀንደር አስገባ እንዲለኝ ከፈለኩ አትለውና ጀንደር የሚል የፈለጋችሁትን ስም መስጠት ትችላላችሁ። ግን በጣም መጠንቀቅ ያለባችሁ ይቺ የምንመርጣት ዌር ስቴትመንት ላይ ያለችው ጀንደር በዚህ ይሄንን እንዲመርጥልኝ አይደል? ሜል ስለው ሄዶ ሜልን እንዲያመጣልኝ፣ ፊሜል ስለው ፊሜል እንዲያመጣልኝ። ስለዚህ እዚህ ያለው ዳታ ታይፕ እና እዚህ ያለው ዳታ ታይፕ አንድ ላይ መሆን መቻል አለበት። ስለዚህ ካር አልኩት። አንድ ካራክተር ተቀበልልኝ አልኩት። ከዛስ አዝለዋለሁ በደንብ ይሁ። ከዛስ ሴሌክት አልኩት። ኦል ኦር ሴሌክት እነዚህን ላምጣቸው ፎር ዛት ማተር። ሴሌክት ተመልከቱ ምን እንዳደረግኩኝ ማለት ነው። ሴሌክት ስቱደንት አይዲ ፈርስት ኔም ላስት ኔም ፍሮም ስቱደንት አልኩት። ዌር ጀንደራቸው ምን ይሆነ እለዋለሁ። አት ጀንደር ይሆነ እዚህ ላይ ይገባው ማለት ነው። ተመልከቱ እዚህ ጋር አስገባችሁለት። እዚህ የገባውን አምጥቶ እዚህ ውስጥ ይጨምራችሁ። ወንድ ከሆነ ዌር ጀንደር ኢዝ ወንድ እንዲል፣ ሴት ከሆነ ዌር ጀንደር ኢዝ ሴት እንዲላችሁ ማለት ነው። ይሄ ፓራሜትር ይባላል። ኦኬ ናው ለሚረን ዚስ ስቶር ፕሮሲጀሩ ኦኬ አለ ይለኛል። ከዚህ በፊት የሰራሁት አለኝ ማለት ነው። ስለዚህ ጀንደር 2020 ልበለው። ከዚህ በፊት የሰራሁት ነበረኝ ማለት ነው። ኦር ድሮፕ ላድርግ ያኛውን ችግር የለውም። ከዚህ በፊት የተሰራውን ድሮፕ ላድርገውና ድሮፕ አረኩት። ኦኬ ስለዚህ አሁን ክሬት ላድርገው፣ ምክንያቱም ከዚህ በፊት የተሰራውን ብዙም ለውጥ ስለማይኖር ማለት ነው። ሄሪጎ እንደዚህ ሰራልኝ። ምን ያደርጋል ማለት ነው? አሁን በደንብ እዩ። ይሄን ስቶር ፕሮሲጀር ምን ይቀበላል ማለት ነው? ጀንደር ይቀበላል ማለት ነው። ስቶር ፕሮሲጀሩ ምንድን ነው የሚያደርገው? ኤክስኪዩት ነው የሚያደርገው። ኦኬ ኤክስኪዩት ነው የሚባለው እንጂ ስቶር ፕሮሲጀር ሴሌክት አይባልም። ቪው ግን ሴሌክት ነው የምትሉት። ሴሌክት ፍሮም ቪው ነው የምትሉት። ስቶር ፕሮሲጀር ግን ኢንሰርትም አፕዴትም ዲሊትም የሚያደርግ ከሆነ ኤክስኪዩት አደረገ ማለት እኮ ነው። አንድ ነገር ለምሳሌ ኤክስኪዩት እያደረገ ነው ማለት እኮ ሮል እያደረገ ነው እየቀጠለ ነው ማለት እኮ ነው። ዴርፎር እዚህ ጋር ልምጣ። ኤክስኪዩት ወይም ኢኤክሲ ትሉት አላችሁ። ይሄ ማለት ምን ማለት ነው? ኤክስኪዩት ማለት ነው። ከዛ ስቶር ፕሮሲጀር ስሙን ትነግሩታላችሁ። ፓራሜትሩን ታሳልፉለታላችሁ ስፔስ ሰጣችሁ። ለምሳሌ ወንድ ከሆነ ኤም ብለው ተመልከቱ ምን እንደሚያደርግ። ምን አደረኩት? ስቶር ፕሮሲጀሩን ነገርኩት። ይሄንን ለስቶር ፕሮሲጀር ከዛ ወንዶቹን ምረጥ እያልኩት ነው ማለት ነው። እስኪ ረድ ላድርገው። ወንድ አንፎርቹኔትሊ እዚህ ጋር ጀንደር የሚል ልጨምርበት፣ ምክንያቱም በደንብ እንዲታየን ማለት ነው። ወንድ ሴትና ወንድ መሆኑን እንዲያሳውቃል። እችን አልተር ልበላት። ኦኬ ሌት ሚ ረን ፈርስት ሄሪጎ። ኦኬ እዚህ ጋር ልምጣ። ምን አደረኩት? ሶሪ ሌት ሚ ሴሌክት ዚስ ሄሪጎ። እንደዚህ ነው። አሁን እስኪ ወንዶቹን አምጣልኝ አልኩት። ይታያቸዋል ወንዶቹን ብቻ እንዳመጣ። ይችን ምን መቀየር ብቻ ነው ማለት ነው። ፊሜል ብለው ፊሜል ያመጣልኛል ማለት ነው። አንድ ስቶር ፕሮሲጀር ብቻ ነው ያለኝ። ስጠራው ግን ምንድን ነው የምታደርጉት? ወይ ኤኤክስ ትሉታላችሁ፣ አለበለዚያ ይሄ ኦፕሽናል ነው። ኦኬ ይሄን መተው ትችላላችሁ። ሲምፕሊ ረን ማድረግ ትችላላችሁ ዊዛውት ኤክስ። ስለዚህ እዚህ የምታሳልፉለት ነገር ምንድን ነው ማለት ነው? ወንድ ከሆነ ወንዱን፣ ሴት ከሆነ ሴቱን እንዲያመጣላችሁ ፈልጋችሁ ነው ማለት ነው። ኦኬ እንደዚህ ማድረግ የምንችልበት ኦፕሽን አለን ማለት ነው። ኦኬ ይሄ ኦፕሽን አለን ማለት ነው። እዚህ ጋር በደንብ አንደርስታንድ እንድታደርጉልኝ ይፈልጋለሁ። በደንብ ይሁ። አሁን ይሄንን ስቶር ፕሮሲጀር ነው ምንም ካልተቀበለ ደግሞ ምን እንደሆነ ሊፈለግ ሁሉንም እንዲያመጣ ፈለግኩ። ስለዚህ ምን ትሉታላችሁ? ኦር ትሉትና እዚህ ጋር ኦር አለበለዛ ማለት ነው ጀንደር ኢዝ ኢኳልስ ቱ ሶሪ አት ጀንደር የሚባለው ኢምፒቲ ከሆነ በደንብ ይሁ። አት ጀንደር የሚባለው ምንም ባዶ ከሆነ ምንም ባዶ ኢምፒቲ ስትሪንግ ካለፈልኝ ኦኬ ሁሉንም አምጣ። ሜል ከሆነ ወንዶቹን፣ ፊሜል ከሆነ ሴቶቹን ለማለት ጀንደሩ እዚህ ያለፈው ጀንደር፣ አለበለዚያ ደግሞ ባዶ ከሆነ ደግሞ ሁሉንም እያልኩት ነው። እስኪ ይሄን ረን ላድርገው መጀመሪያ ተመልከቱ። ሄዲጎ እዚህ ልምጣ። ምን እለዋለሁ? ስቶር ፕሮሲጀሩን ኤክስኪዩት አደርገዋለሁ። ኤክስ ይለዋለሁ። ኦኬ ስቶር ፕሮሲጀሩን ፎሎውድ ባይ ባዶ ላድርገው። አያችሁት? ባዶ ከሆነ ምን ያደርጋል? ሁሉንም ተማሪዎች ነው የሚያመጣው። አያችሁት? ፌሜልም ወንድም አመጣልኝ። እዚች ውስጥ ሜል ብለው ምን ያደርግልኛል? ሜሉን ያመጣልኛል ማለት ነው። አያችሁት? ፊሜል ከሆነ ፊሜል ያመጣል ማለት ነው። አሁን እዚህ ጋር አንደርስታንድ እንድታደርጉልኝ የሚፈልገው
ቅድም ሞዲፋይ ሳደርግ አልተር ነው ያልኩት። ቪውም አልተር ያደረኩበት ዘሴም ነው። ኦኬ ስቶር ፕሮሲጀር እና ቪው የሚለያዩት ስቶር ፕሮሲጀር ፓራሜትር ይቀበላል፣ ቪው ፓራሜትር አይቀበልም። ስቶር ፕሮሲጀር ኢንሰርት ሴሌክት ኢንሰርት አፕዴት ዲሊት ያደርጋል። ኔክስት ዊክ አሳያቸዋለሁ፣ ምክንያቱም አሁን ሰዓታችን እየሄደ ስለሆነ። ይሄኛው ግን ስቶር ፕሮሲጀር ግን ምን ያደርጋል? ፓራሜትር ይቀበላል ማለት ነው። ይህን ስቶር ፕሮሲጀር ሳትፈልጉ ስትቀሩ ምንድን ነው የምታደርጉት? ድሮፕ ሲምፕል ድሮፕ ፕሮሲጀር ኔም አለቀ። ፓራሜትር አያስፈልጋችሁም ድሮፕ ለማድረግ፣ ምክንያቱም ውስጥ ስላለው ውሃ ስለማትጨነቁ ብርጭቆውን ስጥሉት ማለት ነው። this is how database objects are working. these statements ምን እየተባሉ ይጠራሉ? DML ይባላሉ ማለት ነው። ናው ምን አሳየኋችሁ? ስቶር ፕሮሲጀር አሳይቻችኋለሁ፣ ቪው አሳይቻችኋለሁ፣ ቴብል አሳይቻችኋለሁ። ግልጽ ነው አይደል? ናው I will give you exercise ማለት ነው። ኔክስት ዊክ ሰርታችሁ የምትመጡት ኤክሰርሳይዝ። ኦኬ ይህን ቪዲዮ ዛሬ ለቅላችኋለሁ። then you have to see it plus ይህንን ኤክሰርሳይዝ ቴሌግራም ግሩፕ ላይ ሪሊዝ አደርገዋለሁ። ቴሌግራም ግሩፕ ውስጥ ያልገባችሁ ሰዎች you need to be included in there። ኤክሰርሳይዞችን ላስት ዊክ የሰጠሁት መልሱን የምሰጠው እዛ ስለሆነ ማለት ነው። ኦኬ ጉድ ናው ቴሌግራም ግሩፕ ውስጥ የሌላችሁ ሰዎች I need you guys to be included, so you have to send your phone number ማለት ነው። ኦኬ